ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን በሰላም መጣችሁ። በዛሬው ቆይታችን ስለ ከፍተኛ የደም ግፊት በብዛት የሚጠየቁ ጥያቄዎችን በሰፊው እንመለከታለን። እስከ ፍጻሜ ድረስ አብራችሁኝ እንድትቆዩ በመጋበዝ ወደ ዛሬው መረጃችን እናመራለን። ከፍተኛ የደም ግፊት ለልብ፣ ለአንጎል እና ለኩላሊት በሽታዎች ተጋላጭነትን በእጅጉ የሚጨምር ሲሆን በዓለም አቀፍ ደረጃ ለሞትና ለበሽታ ከሚዳርጉ ምክንያቶች አንዱ ነው። ከፍተኛ የደም ግፊት በቤት ውስጥ ወይም በጤና ጣቢያ በቀላሉ በመለካት ሊታወቅ የሚችል ሲሆን ብዙ ጊዜ ዝቅተኛ ዋጋ ባላቸው መድኃኒቶች እና በአኗኗር ዘይቤ ለውጥ ውጤታማ በሆነ መንገድ ሊታከም ይችላል። ከፍተኛ የደም ግፊት ምንድን ነው? የደም ግፊት ደም በሰውነት ውስጥ ባሉ የደም ስሮች ግድግዳዎች ላይ የሚያሳርፈው ኃይል ነው። የደም ግፊት በሁለት ቁጥሮች ይጻፋል። የመጀመሪያው ቁጥር ወይም ሲስቶሊክ ልብ በሚመታበት ጊዜ በደም ስሮች ውስጥ ያለውን ግፊት ይለካል። ሁለተኛው ቁጥር ወይም ዲያስቶሊክ ደግሞ ልብ በሚያርፍበት ጊዜ ያለውን ግፊት ይለካል። የደም ግፊት መጨመር ማለት በሁለት የተለያዩ ቀናት የደም ግፊት ሲለካ በሁለቱም ቀናት የሲስቶሊክ ደም ግፊት ከ140 ሚሊሜትር ሜርኩሪ በላይ ከሆነ እና በሁለቱም ቀናት የዲያስቶሊክ የደም ግፊት ከ90 ሚሊሜትር ሜርኩሪ በላይ ከሆነ ነው። ለከፍተኛ የደም ግፊት መንስኤዎች ምንድን ናቸው? ለከፍተኛ የደም ግፊት ከሚዳርጉ መንስኤዎች መካከል ልንቆጣጠራቸው የምንችላቸው እና ልንቆጣጠራቸው የማንችላቸው በማለት እንከፍላቸዋለን። ልንቆጣጠራቸው ከምንችላቸው የከፍተኛ ደም ግፊት መንስኤዎች መካከል ጤናማ ያልሆነ የአመጋገብ ስርዓት፣ የአካል ብቃት እንቅስቃሴ አለማድረግ፣ ትንባሆ ማጨስ፣ ከፍተኛ አልኮል መጠጣት እና ከመጠን ያለፈ ውፍረት ተጠቃሽ ናቸው። ልንቆጣጠራቸው ከማንችላቸው የከፍተኛ ደም ግፊት መንስኤዎች መካከል በዘር የሚተላለፍ የቤተሰብ የደም ግፊት ታሪክ፣ እድሜ ከ65 ዓመት በላይ መሆን፣ የስኳር በሽታ እና የኩላሊት በሽታ ተጠቃሽ ናቸው። የከፍተኛ ደም ግፊት ምልክቶች ምንድን ናቸው? ከፍተኛ የደም ግፊት ዝምተኛ ገዳይ ተብሎ ይታወቃል። አብዛኛውን ጊዜ የደም ግፊት ችግር ያለባቸው ሰዎች ምንም አይነት የማስጠንቀቂያ ምልክቶች ላይኖራቸው ስለሚችል ከፍተኛ የደም ግፊት እንዳለባቸው አያውቁም። በዚህ ምክንያት የደም ግፊትን በየጊዜው መለካት አስፈላጊ ነው። ምልክቶቹ ሲከሰቱ ግን የማለዳ ራስ ምታት፣ በአፍንጫ ደም መፍሰስ፣ የልብ ምት መዛባት እና የእይታ ችግሮችን ሊያጠቃልሉ ይችላሉ። ከባድ የደም ግፊት እንደ ድካም፣ ማቅለሽለሽ፣ ማስታወክ፣ ግራ መጋባት፣ ጭንቀት፣ የደረት ህመምና እንደ መንቀጥቀጥ ያሉ ምልክቶችን ሊያስከትል ይችላል። የደም ግፊትን ለመለየት ብቸኛው መንገድ በጤና ባለሙያ የደም ግፊትን መለካት ነው። የደም ግፊትን መለካት ፈጣንና ህመም የሌለው ሂደት ነው። ምንም እንኳን ግለሰቦች አውቶማቲክ መሳሪያዎችን በመጠቀም የራሳቸውን የደም ግፊት መለካት ቢችሉም በጤና ባለሙያ የሚደረግ ግምገማ ለከፍተኛ የደም ግፊትና ለተያያዥ ሁኔታዎች ፈጣን መፍትሄ ለመስጠት አስፈላጊ ነው። ከቁጥጥር ውጪ የሆነ የደም ግፊት ችግሮች ምንድን ናቸው? ከፍተኛ የደም ግፊት በልብ ላይ ከባድ ጉዳት ሊያስከትል ይችላል። ከመጠን በላይ ግፊት የደም ቧንቧዎችን ያጠነክራል፣ እናም ወደ ልብ የደምና የኦክስጅን ፍሰትን ይቀንሳል። ይህ የደም ግፊት መጨመርና የደም ዝውውር መቀነስ የደረት ህመምን ወይም አንጃይናን ያስከትላል። ከፍተኛ የደም ግፊት ወደ ልብ ደምና ኦክስጅንን የሚያቀርቡ የደም ቧንቧዎችን በመዝጋት የልብ ድካምን ያስከትላል። ከፍተኛ የደም ግፊት መደበኛ ያልሆነ የልብ ምት በማስከተል ወደ ድንገተኛ ሞት ሊያመራ ይችላል። የደም ግፊት ወደ አንጎል ደምና ኦክስጅንን የሚያቀርቡ የደም ቧንቧዎችን በማፈንዳት ወይም በመዝጋት ለስትሮክ ይዳርጋል። በተጨማሪም የደም ግፊት መጨመር የኩላሊት መጎዳትን ያስከትላል። ይህም ለኩላሊት ውድቀት ወይም ኪድኒ ፌለር ይዳርገናል። ከፍተኛ የደም ግፊትን እንዴት መቀነስ ይቻላል? የደም ግፊትን መቀነስ የልብ ድካም፣ ስትሮክ እና የኩላሊት መጎዳትን እንዲሁም ሌሎች የጤና ችግሮችን ይከላከላል። የደም ግፊትን ከምንቀንስባቸው መንገዶች መካከል በምግብ ውስጥ ያለውን የጨው መጠን በቀን ከ2 ግራም በታች መቀነስ፣ ተጨማሪ አትክልትና ፍራፍሬዎችን መመገብ፣ አዘውትረው አካላዊ እንቅስቃሴ ማድረግ፣ ትንባሆ ማጨስን ማቆም፣ የአልኮል መጠጥን መቀነስ፣ እንደ ቅቤ፣ አይብ፣ የዘንባባና የኮኮናት ዘይቶች ያሉ በቅባት የበለጸጉ ምግቦችን መመገብ መቀነስ፣ ጭንቀትን መቀነስና መቆጣጠር፣ በየጊዜውና በመደበኛነት የደም ግፊትን መለካት ናቸው። ከላይ ያሉት መንገዶች የማይሰሩ ከሆነ ሐኪሞ የደም ግፊት መድኃኒቶችን ሊያዝሎት ይችላል። ለዛሬ ያስኳቸው መረጃዎች ይህን ይመስሉ ነበር። ላይክ፣ ሰብስክራይብ እና ሼር ማድረግ ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።